ፉርቱና ዘሚካኤል ኃይሉ ትባላለች። ገና 13 ዓመት ታዳጊ ናት። መስማት ማየትና መናገር አትችልም። ይህ ተፈጥሯዊ ችግሯ ሳይበቃት በወራሪ ኃይሎች ምክንያት ትኖርበት ከነበረው አካባቢ ተፈናቅላ በሽረ እንዳስላሰ የስደተኞች መጠለያ ካምፕ ውስጥ ትገኛለች። ከወረራው በፊት ጥሩ ኑሮ እንደነበራቸውና ያሻትን ያደርጉላት እንደነበር የተናገሩት ወላጅናቷ ወይዘሮ መዕባለ ዜናዊ አሁን ግን ከባድ ጊዜ ከልጇ ጋር ያሳለፉ እንደሚገኙ ገልጻለች። አብገዛና ሀለና ጽቦይና ነርና ሰብ ሽሻይና ነርና ሰብ በአከባቢያችን ሳለን ጥሩ ኑሮ ነበረን። ብዙ ጥሪት ነበረን። ልጃችንም የጠየቀችንን እናቀርብላት ነበር። አሁን በረሃብ ስታለቅስ ነው የምትውለው። በጣም ተርባለች። በከበባ ውስጥ ነው ያለነው። ምንም ማድረግ አንችልም። ተቸግረን እየኖርን ነው። መናገርና መስማት የሚችሉት ታዳጊዎችም በረሃብ እየተገረፉ ነው። እሷም እንደዛው። ምን ማድረግ ይቻላል? መንግስታችንም ጨንቆታል። የትግራይ ህዝብ ጠላቶች በትግራይ ህዝብ ላይ ይደረጋል ተብሎ የማይታሰብ አረመኔያዊ ጭካኔ የተሞላበትና አስነዋሪ ድርጊት ፈጽመዋል ስትል የታዳጊ ፉርቱና እናት ወይዘሮ መዕባለት ናገራለች። ጣም በከብድ ነው ሆነ በሰላጽህና ከባድ የሆነ ችግር ደርሶብናል። አሁንም ነገሮች እንዲፈቱ መጠንከር አለብን። የትግራይ መንግስት ወደ ቦታችን እንድንመለስ ሊሰራ ይገባል። አሁን ምንም ማድረግ አንችልም። የሽረ እንዳስላሰ ህዝብ ተፈናቅለው ከመጡበት ጊዜ አንስቶ መልካም እንክብካቤ እንዳደረገላቸውና አሁን ግን በከበባው ምክንያት ሁሉም ችግር ላይ መሆኑን ትናገራለች። ንሽረስ በግለጺው ሰላም ሰፊኑ ዳሐሪና ሰላም ሲመጣ የሽረ እንዳስላሰ ነዋሪዎችን መካስ ነው የምፈልገው። በእነሱ ነው ያለነው። አሁን በርግጥ ሁሉም ተቸግሯል። ነገር ግን እኛን አልረሱንም። ያገኙአትን ያካፍሉናል። ጥሩ ጊዜ መጥቶ ይሄንን ህዝብ መካስ ነው የምፈልገው። እንደዚህ ተከበን መቀጠል አንችልም። ስለዚህ ሰላማዊ አማራጭ ከተሳካ መልካም፣ ካልሆነ ግን እንደከዚህ ቀደሙ በክንዳችን ከበባውን መስበርና ወደ ቀድሞ ቦታችን መመለስ ግድ ይለናልም ትላለች። ፍታቲ ቃለስ ህዝቢ ሁሉም ህዝብ መታገል ነው ያለበት። በሰላማዊ መንገድ ሁሉም ነገር ቢፈታ ደስ ይለናል። ካልሆነ ግን የትግራይ ህዝብ ታግሎ ድል እንደሚያመጣ አንጠራጠርም።